أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. با الله سمن جمرالن الرحمن أزنته سفنا قامي بهن الرحيم يزنته نتيت لم يقباتشو مخلوقوك بالله بس عندي درس لم يادرقو بالله سمن جمرال عندي أقزن بركة من دي أدرقل. الحمد لله رب العالمين يتمولى مسقانا وداسي لعلمات وقيتا لالله تبارك وتعالى يهن الرحمن الرحيم رحماننا رحيم لهن مالك يوم الدين يفردوكا بچنيا دانيانا بالبيت الله تبارك وتعالى. إياك نعبد أنتن بچانو يمنا ملكو، وإياك نستعين كانتن بچانو قزانا እርዳታን የምንፈልገው ካንተ ከመንፈልጋቸው እርዳታዎች አንዱ ኢህዲነ الصراط المستقيم ቀጥ ያለውና የተስተካከለውን በሰላም ወደ አንተ የሚያደርሰውን መንገድ ምራን እዛ ላይም አጽናን. صراط الذين انعمت عليهم እውቀትና ተግባርን ሐቅን አውቆ መከተልን ያደልካቸው የሆኑ የሷሊሆችን የሸሂዶችን يصدقوتن من قد مران غير المغضوب عليهم يوقوا بما تفاتاتهم مكنيات قطاه يسفر رباتهم يأيهودوتن يمسلوتاتهم من قد سايهم ولا الضالين من مريا متولاتهم نبي تلكو اللاتهم سالة حق مكتل أشافرن يبلو سميتاتهم تكتلو بمهيد يتأممو ينصاراوتن يمسلوتاتهم من قد سايهم حق አውቀው የሚከተሉ ባወቁት የሚሰሩ የነቢና የሷሊሆችን የደጋግባሮችህን መንገድ ምራን። አላሁመ አሚን። ይህ በአላህ ፈቃድ የፋቲሓ ተፍሲር ማጠናቀቂያ ፕሮግራማችን ሲሆን ባለፉት የመጨረሻ ተከታታይ ትምህርቶች የአሚንን ህግጋት፣ አዳብና ትሩፋት በስተ መጨረሻም ከፋቲሓ ጋር ተያያዥ የሆኑ ቢድዓዎችን በተወሰነ መልኩ አይተናል። በመጨረሻም ሰዎች ከቁርአን ጋር በተያያዘ ከፋቲሓ ጋር በተያያዘ የተለያየ ቢድዓ ውስጥ የሚገቡት የቁርአንን በረካ በመፈለግ ነውና፣ በትክክል የቁርአንን በረካ ማግኘት የምንችለው መቼ ነው፣ በምን መልኩ ስንጠቀመው የሚለውን የምናይበት ማጠቃለያ አጠር ያለ ትምህርት ይሆናል። ቁርአን አላህ ተባረከ ወተዓላ በበርካታ አንቀጾች እንደነገረን የተባረከ መጽሐፍ ነው። አላህ ተባረከ ወተዓላ ራሱ በረካ እንዳደረገበት በረካ እንዳደረገው ነግሮናል። የወረደውም በበረካው ወር ነው፣ በተባረከው በረመዳን ወር ነው። የወረደውም ከረመዳን ውስጥ በተባረከችው ሌሊት ነው፣ ሌሊተል ቀድር። እና አንዘልናሁ ፊ ሌሊቲን ሙባረከህ ብላ የወረደው የሰው ልጆች ሁሉ ምርጥ በሆኑት በተባረኩት ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ላይ ነው። የወረደውም ለተባረኩት የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች ነው። በአጭር ጊዜ ኸይር ስራ ሰርተው መጨረሻ የተገኙ ከመሆናቸው ጋር ሁሉንም ቀድመው ጀነት የሚገቡት ኡመቶች ላይ ማለት ነው። የቁርአንን ህግ ተግባራዊ ማድረግ፣ ቁርአንን መቅራት፣ ቁርአንን መሐፈዝ፣ ቁርአንን ማድመጥ፣ ቁርአንን ተግባራዊ ማድረግ ንግግራችን፣ አስተሳሰባችን፣ ተግባራችን፣ እድሜያችን የተባረከ እንዲሆን በረካ እንዲኖረው ያደርጋል። ሁሌ ቁርአንን አዘውትሮ የሚቀራ የሚያደምጥ ሰው ባጭር እንዴ ብዙ ኸይር ስራ መስራት ይችላል።
باجر نغغر بزو ملكت ما استلالف يچلال وكذلك هيوتو نبرتو ذرياو بملو يتبارك يونه بتقلو قران يتبارك كما هو انزار كقران جاء يتياز نغر بملو بركه يالو يونه በረካ ማለት ምን ማለት ነው የሚለውን ስናይ በረካ ብሎ ማለት አንድ ነገር ኸይሩ መብዛት እንደገና ቋሚ መሆን ማለት ነው። ቁርአን ኸይሩ ብዙ ነው ወከዛሊክ ኸይሩም ቋሚ እስከ ቂያማ ቀን ድረስ የቁርአን ኸይር አይቋረጥም። አላህ ተባረከ ወተዓላ ቁርአንን የተባረከ አድርጎታል። አላህ ራሱ ሙባረክ አድርጎታል። በረካ የሚያደርገው አላህ ብቻ ነው። ማንንም የተኛውንም ሰው በረካ አድርግ ይላል በረካ አድርገልሃለው አይባል። በረካ የሚገኘው ከአላህ ብቻ ነው። የተኛውም ሰው ለአንድ ሰው በበረካ ዱዓ ማድረግ ከፈለገ አላህ በረካ ያድርገህ አላህ በረካ ያድርገልህ እንጂ የሚባለው በረካ ሁን ብሎ ማዘዝ እማ ዱዓ የሚያደርገው አካል በረካ የማድረግ አቅም እንዳለው አልያ ደግሞ ዱዓ የተደረገለት ያለው አካል በራሱ ጊዜ በረካ መሆን እንደሚችል የሚያሳይ ነው። بركاك الله بتشانو ميگين سبحان الذي اسرى بعبده ليلا من المسجد الحرام الى المسجد الاقصى الذي باركنا حوله بلا يتنياوم نغر لاي بركا ميگينيو كالله زندن ادمين رزقن بركا ميادرغو الله قراننم يتبارك مصحف يادرغو الله تبارك وتعالى بتشانا بتشان يتنياوم نغر لاي گلسبوش لاي ميهون بوتاوش لاي ميهون نغراتوش لاي ميهون በረካን ሊያስገኝም ይችላል። አላህ ተባረከ ወተዓላ ብቻና ብቻ ነው። ቁርአን የተባረከ ነው። ቁርአንን መቅራት፣ መስማት፣ ማድመጥ፣ መተግበር እኛ ራሳችን እድሜያችን፣ ርዝቃችን፣ ህይወታችን በረካ ያለበት እንዲሆን ያደርጋል። ነገር ግን ቁርአን የተባረከ ነው። ማንኛውም ሰው ከቁርአን ጋር ከተገናኘ ከቁርአን ጋር ግንኙነት ያለውን ስራ ከሰራ የተባረከ ይሆናል ብሎ ማለት ሁሉም በፈለገው መልኩ እንደተመቸው እንዳማረው ከቁርአን በረካን ተበረኩን መፈለግ ይችላል ማለት አይደል። አደብ አለው፣ ስርዓት አለው። ሰባት ነገሮችን ስናደርግ ወይም ደግሞ በሰባት መልኩ ነው የቁርአን በረካ ሊገኝ የሚችለው። እነዚህ ሰባት የቁርአንን በረካ እንድናገኝ የሚያደርጉ ነገሮችን ቢሆን በአግባቡ ከሰራንበት ነው፣ በአግባቡ ከተጠቀምነው ነው በረካውን ልናገኝ የምንችለው። አንደኛውና የመጀመሪያው ከቁርአን በረካ የሚገኘው ቁርአንን በመቅራት ነው። ቁርአንን በመቅራት የቁርአንን በረካ ማግኘት ይቻላል። በቁርአን ተበሩክ ማድረግ ይቻላል። አላህ ተባረከ ወተዓላ ይቅራ ቢስሚ ረብከ الذي خلق خلق الانسان من علق ብሎ ቅሩ ብሎ አዘዘ። ቁርአን የሚቀሩ ሰዎችን አወድሷል። ቁርአን በመቅራት የሚገኘውን አጅረም በተለያየ መልኩ ነግሮና ስለዚህ ቁርአንን መቅራቱ በረካው ለኛ ይተርፋል። ቁርአንን በመቅራት ተበሩክ ማድረግ ይቻላል። ቁርአን በመቅራት በረካ ይገኛል። ሁለተኛው የበረካ መንገድ ከቁርአን ውስጥ ቁርአንን ማድመጥ የፊተኛው በራሳችን መቅራት ነው። ሁለተኛው ሌሎች ሲቀሩት ማድመጥ። አላህ ተባረከ ወተዓላ فإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ብሎ ቁርአን ሲቀራ ስሙ፣ አድምጡ፣ አንስቱ፣ ዘምም በሉ፣ ልብህን ጆሮህን ለቁርአን ስጠው። ይሄን ያደረጋችሁ እንደሆነ لعلكم ترحمون የአላህን እዝነት ታገኛላችሁ ተብሎ በከፍተኛ ደረጃ ተስፋ ይደረግላችኋል ብላ ቁርአን ሲቀራ አድምጡ ብሎ ማዘዋል። በማድመጣችን የአላህን ምህረት፣ ረህመት፣ እዝነት እንደምናገኝም ነግሮና ያዚህ ቁርአን ሲቀራ በማድመጥ የቁርአንን በረካ ማግኘት ይቻላል። ቁርአን ሲቀራ በማድመጥ የቁርአን በረካ ማግኘት ይቻላል። ቁርአንን በማድመጥ ተበሩክ ማድረግ ይቻላል። የአላህን ረህመት አገኛለሁ፣ ቀልቤ ይረጥባል፣ ለአኺራ አጓጓለሁ። ማድመጡ ራሱ ዒባዳ ነው። ይሄ ነው በረካ ማለት ኸይር ማለት ነው። ባጭር በረካ ብሎ ማለት ብዙና ቋሚ ኸይር ማለት። ቁርአንን በማድመጥ ቋሚና ብዙ ኸይር ይገኛል። ለዲን ለዱንያ የሚበጅ ቁርአን ስናደምጥ ቀልባችን ይረጋጋል፣ የአላህን ረህመት እናገኛለን፣ በቁርአኑ እንገሰጻለን፣ እንመከራለን። ይሄ ነው ኸይር የሚባል። ስንቀራም እንደዚህ በእያንዳንዱ ፊደል 10 ሐሰና እናገኛለን። ጊዜያችንን አላህ በሚወደው ነገር ማሳለፍ እንችላለን። ይሄ ነው ብዙ ኸይር የሚባል። በሶስተኛ ደረጃ የቁርአን በረካ ወይም ደግሞ ከቁርአን ተበሩክ ማድረግ የሚቻለው ቁርአንን በመማር በማጥናት ነው። ንባቡንም በመቅራት በማጥናት ይሆን አቀራር በመማር ተፍሲሩንና ከቁርአን ጋር ተያያዥ የሆኑ ዑሉመል ቁርአን የሚባሉ ቁርአንን የሚخدሙ በቀጥታም በተዘዋሪ የትምህርት አይነቶችን ማጥናት በተለይ ራሱን ቁርአኑን መማር
ከቁርአን በረካ እንድናገኝ ያደርገናል። ቁርአንን በመማር የቁርአንን በረካ መፈለግ ይቻላል። ቁርአንን በመማር ተበሩክ ማድረግ ይቻላል። በረካን መፈለግ ማለት ተበሩክ ማለት ባጭሩ፣ በረካን የምንፈልገው አላህ በረካ ካደረገበት ነገር ላይ ነው። በረካ ያለው በአላህ እጅ ነው ብለናል። አላህ ብቻና ብቻ ነው አንድን ሀገር፣ አንድን ግለሰብ፣ አንድን ነገር በረካ ያዘለ ሊያደርገው የሚችለው። በተረፈ ማንም ማንንም በረካ ያዘለ ሊያደርግ ከሱ በረካ የሚገኝ ሊያደርግ አይችልም። ሀገራትን ምድርን ፈጥሮ መካን የተባረከች አድርጓል። ወሮችን ፈጥሮ ረመዳንን የተባረከ አድርጓል። ከንግግሮች ሁሉ ቁርአንን የተባረከ አድርጓል። ከቁርአን ውስጥ በረካ መፈለግ የሚቻልበት መንገድ አንዱ መማሩ በረካ ያስገኛልና ጊዜ ሰጥቶ ልብን ሰጥቶ ቁጭ ብሎ መማር ህይወታችን በረካ እንዲሆን ዒልማችን በረካ እንዲሆን ኢላ ገይሪ ዛሊክ ያደርጋል። አላህ በተከበረው ቃሉ አርራህማኑ ዐለመ አልቁርአን ብሏል። አርራህማኑ ዐለመ አልቁርአን ብሏል። ረህማን ጌታ አላህ የሰው ልጆችን ቁርአንን አስተማረ አሳወቀ ብሏል። አርራህማን ብሎ ከዛም ቁርአንን አሳወቀ ማለቱ ቁርአንን መማር ቁርአንን መቅራት መቻል የረህመቱ ውጤት መሆኑን ያሳያል። ቁርአንን መማር የአላህን ረህመት ያስገኛል። በረካ የአላህ ተባረከ ወተዓላ ረህመት አካል ነው። በአምስተኛ ደረጃ ከቁርአን በረካ የሚገኘው በቁርአን ተበሩክ ማድረግ የሚቻለው በቁርአን በመስራት ነው። በቁርአን በመስራት ነው። ቁርአንን ማድመጡ ቁርአንን ቃሉንም ይሁን ተፍሲሩን መማሩ አንድ በረካ ማግኛ መንገድ ነው። ከፍ ያለው በረካ ማግኛ መንገድ ደግሞ የቁርአን ህግጋትን ተግባራዊ ማድረግ ነው። ቁርአን የያዘውን በመታዘዝ የከለከለውን በመከልከል ቁርአን ውስጥ ያለን በረካ ለማግኘት ጥረት ማድረግ፣ በዚህም ተበሩክ ማድረግ ይቻላል። አላህ ተባረከ ወተዓላ وهذا كتاب انزلناه مبارك فاتبعوه ብሎ فاتبعوه ብሎ ማለት ስሩበት ማለት ነው። هذا كتاب انزلناه مبارك فاتبعوه اي اعملوا به ማለት ነው። ቁርአንን ተከተሉት። ተከተሉት ማለት ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ ማለት ነው። ቁርአን ሙባረክ ነው፣ የተባረከ መጽሐፍ ነው ብሎን አስከትሎ ተከተሉት ብሎ ቁርአንን መከተል፣ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ቁርአን ያወደሳቸው ጥሩ ያላቸው ሰዎችን መንገድ መከተል፣ ቁርአን ያወገዛቸው ሰዎችን ከመከተል መጠንቀቅ፣ ይሄ አንዱ የተበሩክ መጃን። ቁርአን የሚወደውን ማድረጉ የሚጠላውን መተው ህይወታችን ስራችን የተባረከ እንዲሆን ያደርጋል ማለት ነው። ይህ አምስተኛውና ከሱ በፊት የነበረው አራተኛው ዋና ቁርአን የወረደለት ቁርአን የተባረከ መሆኑ ተያይዞ የተጠቀሱ ጉዳዮች ናቸው። ቁርአንን በማወቅ በመማር በረካውን መፈለግ፣ በቁርአን በመስራት በረካውን መፈለግ፣ የቁርአን ሙባረክ መሆኑ ተያይዞ የተነገረባቸው ስራዎች ናቸው። ቁርአን በዋነኝነት የወረደለትም አላማ وهذا كتاب انزلناه مبارك ليدبروا اياته ይብራል። ይህ እኛ ያወረድነው የተባረከ መጽሐፍ ነው። ኸይሩ ብዙና ቋሚ የሆነ ማለት ነው። ሌሎች ኸይሮች ሊቋረጡ የሚችሉ ናቸው፣ የተገደቡም ናቸው። ቁርአን ግን ኸይሩ የሚቋረጥ አይደለም። ወከዳልክ ኸይሩ የተገደበ አይደለም። እስከ ቂያማ ቀን ድረስ ሰዎች ቁርአንን ቢቀሩት ጥፍጥናው ጣፋጭነቱ አይቀንስም። አጃኢቡ አስገራሚነቱ አስደናቂነቱ አይቀርም። ዑለሞች ከቁርአን ውስጥ ያሉ የትምህርት አይነቶችን እያስተነተኑ ስትንባጡ እያደረጉ ባወጡ ቁጥር የሸሪዓ እውቀት እየሰፋ ይሄዳል እንጂ በየጊዜው የሚከሰቱ ነገሮችን እያቀፈ እያስተናገደ ይሄዳል እንጂ ከዚህ በላይ ቁርአን አይችልም የሚባል ነገር እስከዚህ ትውልድ ብቻ ነው ቁርአን የሚያገለግለው ከዛ በኋላ አያገለግልም አይባል። ዱንያ ላይ ብቻም አይደለም የቁርአን በረካው አኼራም ጀምራል። ሱረቱል በቀራን አሊ ዒምራንን የቀራ የሰራባቸው ሰው ገና ከቀብሩ ሲወጣ ከግራና ቀኙ መጥተው ያጅቡታል። ከአነሁማ ገማመታኒ ገያየታኒ ብሏል ነቢ ስላ ሰላም። እንደ ደመና ሆነው ከላይ የአኼራን ቃጠሎ ይከላከሉለታል ብላ በአኼራ ወፍ ተመስለው አጅበውት ይሸኙታል፣ ይወስዱታል ብላ ይከራከሩለታል። በአዱንያ ይቀራኝ ነበር ይሰራብኝ ነበር ብለው ተከራክረውለት ጀነት ያስገቡታል ብሏል ነቢ ሰላቱ ሰላም። ዱሓጃኒ አንሁ ተቅደምሁ ሱረቱ ልበቀራ ወአሉ ዕምራን ብላ ሱረቱ ልበቀራና አሊ ዕምራን ከፊት የመሩት የሄዱ ቁርአን ተከራክሮ ጀነት ያስገባል። የቁርአን በረካ እጅግ በጣም የቁርአን ኸይሩ ብዙ ነው። ቋሚን ዘላቂን ከእኛ ጋር ማይለየ ወርቅ፣ ፎቅ፣ ብር፣ ዘመድ ሁሉም ዱንያ ላይ ስትሞት ጥሎ ይመለሳል። ከእኛ ጋር ቀብር መግባት የሚችለው እዚህ ዱንያ ላይ የሐፈዝ ነው የቀራ ነው ቁርአን ነው ውስጣችን ላይ ያለው ማለት ነው። ኢዛ ቁርአን የወረደው ሰዎች ሊቀሩት ሊያስተነትኑት ነው። ይህ ተደቡር የሚባለው ነገር
የቁርአንን ሙባረክነት የሚገልጸው በዋነኛነት መቅራቱና እሱ መስራቱ ስንቀራው ነው ማስተንተን የምንችለው። ማስተንተኑ ገንቢና ጠቃሚ የሚሆነው ስንሰራበት ነው። ቁጭ ብሎ ማስተንተኑ ብቻ አይደለም የሚፈልግ። አስተንትነን ራሳችንን በቁርአን መነጽር አይተን ችግር ካለብን ችግራችን ስንቀርፍና ስናስወግድ። ሌላው የቁርአን በረካ በቁርአን መገሰጽ ነው። በቁርአን መገሰጽና ራስን መምከር። አላህ ተባረከ ወተዓላ ከፊት የተጠቀሰው አንቀጽ መጨረሻ ላይ ወሊየተዘከረ ኡሉል አልባብ ነው። ይህን ቁርአን ያወረድነው ሰዎች ያስተነትኑት ዘንድ ነው፣ የልቦና ባለቤቶችም ይገሰጹበት ዘንድ ነው ብላ። ቀልባችን ሲደርቅ፣ አኼራን ስንዘነጋ፣ የቀልብ መድረቅ ስሜት ሲሰማን በቁርአን ራሳችንን በመገሰጽ ቁርአንን ደግመን ደጋግመን በመቅራት ቁርአንን በማድመጥ የቁርአንን ተፍሲር በማንበብ ራሳችንን በመገሰጽ የቁርአንን በረካ ማግኘት እንችላለን። ፈዘኪር ቢልቁርአን መን የኻፉ ወዒድ ብሏል። ዛቻን የሚፈራን ሰው በቁርአን አስፈራራው አስጠንቅቀው ብላ። ቁርአን ያልገሰጸው ምንም አይገሰጸው። ቁርአን ከመጥፎ ስነ ምግባር ከመጥፎ ስራ ያልመለሰው ምንም አይመለሰው። ቁርአን ቀልቡን ያላረጠበው ሌላ ምንም ቀልቡን ሊያረጥበው አይችልም። ለው አንዘልና ሀዘል ቁርአን ዐላ ጀበል ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ ብሏል። ይህ ቁርአን ወደ ሰው ልጆች ሳይሆን ግዑዝ ወደ ሆኑ ጋራዎች ቢሆን የወረደው የአዩሃናስ የአዩሃል ኢንሳን ሳይሆን የአዩሃል ጅባል የአዩሃ አልአሕጃር እያለ ቢሆን ቁርአን ያናገረው ጋራዎች፣ ድንጋዮች፣ ግዑዝ ነገሮች በቁርአን ተገስጸው ይፈረካከሱ ነበር ብሏል። ይሄን መንገር ለምን አስፈለገ ካልክ ወትልከ አልአምሳሉ ነድሪቡሃ ሊናስ ለዓለሁም የተፈከሩን። ቁርአን ወደ ጋራዎች ቢወርድ ጋራው በቁርአን ተገስጾ ይደረማመስ ነበረ የሚለው ምሳሌ የተነገረው የሰው ልጆች ያስተነትኑ ዘንድ ነው። ቁርአን ጋራዎችን መናድ የሚችልበት አቅም ካለው የኔን ቀልብ ማያስተካክልበት ምክንያት ምንድን ነው ብለው ያስተነትኑ ዘንድ ነው ብለው አላህ ተባረከ ወተዓላ። እዘን ራሳችንን ለአኼራ ለማነሳሳት ለማዘጋጀት፣ የቀልብ ድርቀት በሽታን ለማስወገድ ቁርአንን ያስተነተኑ በመቅራት የቁርአንን በረካ ማግኘት ይቻላል። በቁርአን ተበሩክ ማድረግ ይቻላል። ስድስተኛው የቁርአን በረካ ማግኛ መንገድ ለበሽታዎቻችን ፈውስ ማድረግ ነው። ቁርአንን እንደ መድኃኒት መጠቀም። አላህ ተባረከ ወተዓላ ወኑነዝሉ ሚነል ቁርአን ማ ሁዋ ሽፋእ ብሎ ከሰማይ ከሚወርዱ ነገሮች ቁርአንን አውርደናል እስቱ ላይ መድኃኒት ያለበት ብላ። ሲያመን ቁርአንን በመቅራት ራሳችንን በቁርአን በማከም የቁርአንን በረካ የቁርአንን ኸይር መፈለግ ይቻል። የታመመ ሰው አፍያን እንዳገኝ ጤንነትን እንዳገኝ ብሎ ቁርአንን ቀርቶ የቁርአንን ኸይር ቢፈልግ አንዱ የተፈቀደው የተበሩክ አይነት የሸሪዓውን አደብ በጠበቀ መልኩ ማለት ነው። የሸሪዓን አደብ በጠበቀ መልኩ መስፈርቱን ባሟላ መልኩ ማለት ነው። እዘን ከቁርአን በረካ አንዱ ቁርአን ፈውስ ነው። ፈውስ ሊሆን የሚችለው ለሙእሚኖች ነው። ወኑነዝሉ ሚነል ቁርአን ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን ብሎ በትክክል በአላህ ለሚያምን በትክክል በቁርአን ለሚያምን ሰው ቁርአን መድኃኒቱ። ቁርአን የሹብሃ የሸህዋ በሽታውን ያላስወገደለት ሰው ሌላ ምንም ሊፈውሰው ሊያስወግድለት አይችልም። ሰባተኛው የቁርአን በረካ በቁርአን በመፍረድ ወደ ቁርአን በመፋረድና በመዳኘት የሚገኝ በረካ ነው። ህይወታችን ላይ የሚገጥሙን ብዙ አይነት ችግሮች አሉ። መፍትሄ የሚያስፈልጋቸው ጉዳዮች አሉ። በግላችንም ጉዳይ ይሁን በጋራችንም ጉዳይ ይሁን በአካባቢም ይሁን በሀገር በሀገራት ጉዳዮች ላይ ቁርአን ውስጥ ፍርድ ተቀምጧል። ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል ብሏል። በሆነ ነገር ከተጋጫችሁ ከተምታታባችሁ ነገሩ ወደ አላህ ወደ ረሱል መልሱት ብሏል። ወደ አላህ መልሱት ማለት ወደ ቁርአን መልሱት ማለት ነው። ወደ ረሱል መልሱት ማለት ወደ ሐዲስ መልሱት ማለት ነው። ኢዛ ማንኛውም ጉዳይ ሲገጥመኝ እኔ ቁርአን በሚፈርደው ቁርአን በሚያዘው እስማማለሁኝ በማለትና ልብን ስሜትን ፍላጎትን ለቁርአን ተገዥ በማድረግ የቁርአንን በረካ መፈለግ ይቻላል። የሆነው ይሁን ከስሜቴ ጋር ባይሄድም የሚጎዳ ቢመስልም እኔ ቁርአን ከፈረደ ቁርአን አድርጉ አታድርጉ ካለ ይህ ይገባሃል ይህ አይገባህም ካለኝ እቀበላለሁ ብሎ የቁርአንን በረካ በሁክም መልኩ መፈለግ የቁርአንን በረካ ከምናገኝባቸው መንገዶች መሃል አንዱ ነው። ወመን አሕሰኑ ሚነላሂ ሑክመን ሊቀውሚን ዩቂኑን ብሏል አላህ ተባረከ ወተዓላ።
ከአላህ የተሻለ ፍርድ የሚሰጥ ማን አለ ለሚያምኑ ሰዎች ብላ። ሰዎች የተለያዩ የችግር መፍትሄ የሚሏቸው መንገዶችን ሊጠቀሙ ይችላሉ። የተለያዩ መብት ማግኛ መንገዶች ብለው ሊፈልጉ ይችላሉ። በአላህ ለሚያምን ሰው ከአላህ የበለጠ ትክክለኛ ፍርድ የሚሰጠው ማንም የለም። የአላህ ፍርድ ያለው ቁርአን ውስጥ ነው። የአላህ ህግ ያለው ቁርአን ውስጥ ነው። ባልና ሚስት ሲጋጩ በቁርአን እንታረቃለን ካሉ የቁርአንን በረካ ማግኘት ይችላሉ። በውርስ ጉዳይ የአንድ ሟች ልጆች ሲጣሉ ቁርአን ይፈረደን፣ ቁርአን ይዳኘን፣ አምጡ ሱረቱ ንሳእን ብሎ ለቁርአን ህግ ልቡን ከሰጠ በቁርአን ፍርድ መሰረት ያገኘው ድርሻ በረካ ይሆንለታል። በቁርአን ፍርድ መሰረት የተደረሰበት ስምምነት የተባረከ ይሆናል። በእነዚህ ነገሮች ነው ከቁርአን በረካ ማግኘት ምንችል። በቁርአን በማመን፣ ቁርአን በመቅራት፣ በቁርአን በመስራት፣ ቁርአንን ተምሮ ተግባራዊ በማድረግ፣ ቁርአንን በማስተንተን፣ በቁርአን በመገሰጽ፣ በቁርአን ራስን በማከም በመፈወስና በቁርአን በመዳኘት። ከቁርአን በረካ የፈለገ ሰው በእነዚህ በሰባት በሮች ሊፈልግ ይገባዋል። አንዳንድ አይነቶች ምሳሌዎች ሊኖሩ ይችላሉ። ዞሮ ዞሮ ከዚህ አንዱ ውስጥ ነው ሊገቡ የሚችሉት። እነዚህን የተፈቀዱ በሮችንም በሚጠቀምበት ጊዜ አለል ወጅህል መሽሩዕ መሆን አለበት። አላ አጥሪቀት ሱንያ መሆን አለበት። በተደነገገው በተፈቀደው መሰረት መሆን አለበት። የረሱልን ሰለላሁ ዐለይሂ ወሰለም ሱና መሰረት አድርጎም ሊሆን ይገባዋል። ከዚህ ውጪ ባለ የተበሩክ መንገድ ፈጥሮ ራሱ ቁርአንን ጭንቅላቱ ላይ በማስቀመጥ አሊያ ደግሞ ቁርአንን በመሳም አሊያ ደግሞ ቁርአንን ራስ ጌጋ በማስቀመጥ መሰል በሆኑ መንገዶች የቁርአንን በረካ ቢፈልግ አንድ ሰው ከቁርአን በረካን ሊያገኝ አይችልም። ከነዚህ ከሰባቱም ቢሆን ከሰባቱ መንገዶችም ቢሆን የቁርአንን በረካ ሊያገኝ የሚችለው ትክክለኛው መንገድ ተከትሎ ከሄደ ነው። ቁርአንን መቅራት የቁርአንን በረካ ኸይር እንድናገኝ ያደርገናል ብለናል። የቁርአን አደብ ላይ በተቀመጠው አቀራር መሰረት ከቀራ ቁርአንን ማድመጥ የቁርአን በረካ ያስገኛል ብለን ቁርአንን ስናደምጥ በተቀመጠው አደብ ነብዩ ያደርጉ ሰሐቦች ያደርጉት በነበረው መልኩ ካደረግነው በማድመጡ በረካን ልናገኝ የምንችለው። በቁርአን በመታከም የቁርአንን በረካ ማግኘት ይቻላል ብለናል። ሸሪዓው ባስቀመጠው መሰረት ስናደርገው 20-30 ሴቶችን አንድ ክፍል ወሽቆ ትልቅ ስፒከር ከፍቶ ቁርአንን ማከሚያ ማድረግ የቁርአን በረካ እንዳይገኝ ሰበብ ይሆናል። ለእያንዳንዱ ሰው በግሉ የህመሙ ሁኔታ ታይቶ የውስጡ ችግር ምን እንደሆነ ታውቆ ለሱ ተነይቶ ከተቀራ ነው ሩቃ ሊሆን የሚችለው እንጂ 50-30 ሰው አንድ ክፍል አስቀምጦ ስፒከር ከፍቶ መቼ እንደቀራ ማይታወቅ ማን እንደቀራው ማይታወቅም ቁርአን ስላሰማ ፈውስ ሊሆን አይችልም። የሚቀራለት አካል በቁርአን ሚያምን መሆን አለበት። የሚቀራው አካልም በቁርአን የሚያምን አላህን የሚፈራ መሆን አለበት። ሴት ልጅን እየደባበሰ ሴት ልጅ ጋር እየተላፋ ከሴት ልጅ ለብቻው ተነጥሎ ቁጭ ብሎ ቁርአን ቢቀራ የቁርአን በረካ በዚህ መልኩ ሊገኝ ፈውስ ሊገኝ በጭራሽ አይችልም። እደን የተኛው መሆን የተጠቀሱ የፈውስ የቁርአን በረካ መንገዶች በሱናው መሰረት ከተደረገ ብቻና ብቻ ነው በረካ ሊሆን የሚችለው። ከዚህ ውጪ ባለ መንገድ የቁርአንን በረካ ፈልጋል ያለ ሰው በረካውን የማያገኝም። ባልተፈቀደ መልኩ የቁርአንን በረካ መፈለጉ ወንጀለኛም ጭምር ያደርገዋል፣ እንደ ጥፋቱ እንደ ሁኔታ ማለት ነው። በተፈቀደው መልኩ በረካን መፈለግ ትቶ በሌላ መንገድ የፈለገ ባልተፈቀዱ የበረካ መንገዶች ራሱ ፈጥሮ የቁርአንን በረካ ያፈለገ ሰው አንደኛ በረካውን አያገኝ፣ ሁለተኛ ቁርአን በረካ ይገኝበታል ተብሎ ባልተደነገገ መንገድ አዲስ መንገድን ፈጥሮ በረካን በመፈለጉ አላህ ዘንድ ተባረከ ተዓላ ተጠያቂ ይሆናል። የተለያዩ ይቻላሉ ምን ችግር አለው ቁርአን አይደል ያሉ ሰዎች የሚሰሯቸው ትናንት የተጠቀሰው ቢድዓ ውስጥ ሊገባም የሚችል በተሳሳተ መልኩ የቁርአንን በረካ ጥቅም ያስገኝልናል ያሉ ሰዎች የሚሰሯቸው በዛ ያሉ ነገሮች አሉ። አንዳንድ ምሳሌዎችን ስናይ የስልካቸውን የጥሪ ድምጽ ቁርአን የሚያደርጉ ሰዎች አሉ። ለምን ሲባሉ ቁርአን እንዲያስታውሰኝ ቁርአን እንድሰማ ይላል። ይሄ የተከለከለ የቁርአን የመስማትን በረካ የመፈለግ አንዱ ምሳሌ። ቁርአንን በመስማት አጅር የሚገኘው በተፈቀደው መልኩ የቁርአን ክብር ሳይነካ ከቁርአን ጋር ማይሄድ ቦታ ላይ ሳይኮን ቁርአንን ያልሆነ ቦታ ላይ ማቋረጥን ሳያስከትል ሊሆን ይገባዋል። ቁርአን የወረደው ሰዎች ሰምተውት ቀርተውት ሰርተውበት አጅር ሊያገኙበት እንጂ የተኛውም የሰው ልጅ ሰው ሲፈልገው እገሌ የፈለገህ ነው ያሉ ማንኳኳ ሊደረግ አይደለም። ቁርአን የወረደው የቁርአንን ክብር ሚነካ ነገር የቁርአን በረካ በዚህ መልኩ ማይገኝ
ከተወሰነ ጊዜ በኋላ ሰዎች ይረሱታል። ምን እንደሚቀራ ማያውቁ ማን የደወለው ነው ጭንቃቸው የሚሆን ቁጥሩን ማየት ነው ለምን ፈለገኝ ነው የሚሆነው። ለአንድ ቀን ለሁለት ቀን የቃሪውን ድምጽ ቢሰሙ ከዛልክ ሽንት ቤት ሆነው ስልካቸው ሊጠራ ይችላል። ከቁርአን በረካ ላገኘ ነው ቁርአንን ስለመወደ ነው በዚህ መልኩ ቁርአንን ወዳለው አይባልም። በዚህ መልኩም የቁርአን በረካ አይገኝም። ሌላው የተሳሳተ የቁርአንን በረካ ማግኛ መንገድ አንዳንድ ሐጃዎች ሲገጥሙ ላድርግ አላድርግ ያሉ ሲያመነቱ ቁርአንን በየጊዜው የተለያዩ ገጾችን የገለጡ እድላቸው የሚሞክሩ ሰዎች አሉ። በቁርአን ተዳኙ የቁርአንን ፍርድ ወዳችሁ ተቀበሉ ተብሏል። ቁርአን የፈረደውን ቁርአን ያለውን ሰማለው አስቲ አድርግ አታድርግ የሚል ከኔ ሐሳብ ጋር የሚሄድን ነገር ለፈልግ ያሉ ቁርአን ገልጠው ያያል። እነሱ ከፈለጉት ነገር ጋር የሚሄድ በቃል ደረጃውን ከሚመሳሰል ነገር ካገኙ ያደርጋል። እነሱ ከሚፈልጉት ነገር ጋር የሚሄድን ካላገኙ ሌላ ገጽ ይፈልጋሉ። አከዳ ቁርአንን በዚህ መልኩ ጣላስም ያደርጉታል። አንዳንዴ እነሱ ካሰቡት ጋር የሚሄድ ሊመስላቸው ነገር ግን ውስጡ ሌላ ነገር ሆኖ ሊገኝ ይችላል። ለምሳሌ አንድ ሰው ማግባት ፈለገና አንዲትን ሴት አስቦ ላግባት አላግባት ብሎ አሰበ። ብዙ አመነታ አወጣ አወረደ። እስቲ ቁርአን ይፈረደኛልና ቁርአንን ሲገልጥ خذها ولا تخف يميل تجلدل يا ذات التفرا اغبات مالت خلاص انت ما يتبارك الشيطان تبرو لما اغبات وسن لكن قران سياق كفيت كهالا سنايو خذها ولا تخف يتبالو لموسى نو ابابوان يا ذات التفرا مالت يتبالو لابام لمست ادلم لسيت ادل وهل ما جرى ليلوچن بركاتا مثاليوچ قالو هي يتكلكله يالتفقده يقرانن بركه يمفلك مثالين وهكذا عند عند السبوج بيتاچو كبشتا كاوري كشفتا كمسل نغروچ اندي تطبقلاچو بيتاچو غرغدا لاي آيات الكرسيين ميسقلوال قرانون راسون مياسكمطوال وكذلك راسوچ حصان لجاچو اندي تطبقلاچو راسگيو گا قران مياسكمطوال منم يمياكون حصان نجولو قران مياسدابسو مياسنكوال ይሄም ያልተፈቀደው የማይቻለው የማይጠቅመው የተበሩክ አይነት ነው። ቁርአንን በመንካስ አጅርገኛል አልተባል። ቁርአንን በመሳም አጅርገኛል አልተባል። ቁርአንን ጭንቅላት ላይ በማስቀመጥ አጅርገኛል አልተባል። ኻሊድ ኢብኑል ወሊድ ጭንቅላታቸው ላይ አስቀምጦ ነበር ነው የሚሉት። ኻሊድ ኢብኑል ወሊድ ቁርአን ተሰብስቦ ከመጻፉ በፊት ነው የሞቱት። ረሱሉ ሰለላሁ ዐለይሂ ወሰለም ቁርአንን ቅሩት፣ ስሙት፣ ስሩበት፣ ታከሙበት ሲሉ ሳሙት አላሉ። ኸይር ቢያስገኝ ሳሙ ይሎ ነበር። አራሶች ራስጌ ጋር አስቀምጡት ይሎ ነበር። ቤታችሁ ውስጥ ሽፍታ እንዳይመጣ በሽታ እንዳይመጣ አውሬ እንዳይመጣ አስቀምጡት አላል። ወከዛልክ መኪና እንዳይገለበጥ መኪናውን ሌባ እንዳይሰብረው ዳሽቦርድ ላይ አስቀምጠህ ፀሐይና አቧራ ይፈራረቅበት አላል። ዞር ብሎ ቀርሶት የማያውቀውን ቁርአን ከልክ በላይ በፀሐይ ከመመታቱ የመጣ የላይኛው ጅልዱ ከበሩ እስኪተጣጠፍ ድረስ ፀሐይ ያንቃቀዋል። ሲነሳ አቧራ ተሞልቷል። አንዳንዴ አላሁ አለም የሰዎችን ልብ አላህ ነው የሚያውቀው። ወንጀል የሚሰሩ ነገር ግን ሰው ወንጀል እንዳይጠረጠራቸው ሽፋን የሚያደርጉት ናቸው ከላይ የሚያስቀምጡት። ሌላ ጊዜ መኪናውን ይጠብቅልኛል ብለው በዚህ መልኩ ቁርአን አይጠብቅም። ቁርአን የሚጠብቀው ውስጡ ላይ ያለውን ስንቀራ አያተል ኩርሲን ምሽት ላይ ስንቀራ ስንተኛ ስንቀራ ቁል አዑዙ ብረብል ፈለቅ ብረብ ናስን ከመግሪብ በኋላ ከሶላዋቶች በኋላ ስንቀራ ወሀከዛ ተመሳሳይ የሆኑ እዚህ ውስጥ ሊገቡ የሚችሉ የተከለከሉ የተበሩክ አይነቶች አሉ። ጠዋት እንደተነሱ ሱቅ ላይ እስከ መጨረሻ የቁርአን ድምጽ ከፍተው እስከ 3 ሰዓት እስከ 2 ሰዓት ገበያ እስኪሞቅ ድረስ ቁርአን የሚከፍቱ ሰዎች አሉ። ለምን ስትላቸው ርዝቅ እንዲመጣ ይሏል። በዚህ መልኩ ቁርአን በመክፈት ርዝቅ ይመጣል ያለው ማን ነው? ከዛ በኋላ ቁርአኑ ትዝም አይላቸውም ብር ሲመጣ ማለት ነው። ብር እስኪመጣ ድረስ ነው ቁርአን ትዝም ይላቸው። በተለይ የሙስሊም አካባቢ ምናምን ከሆነ ና ወደኔ ሱቅ ብሎ ለመጥራት ማለት ነው ኮፊ ያደረገ በዛ ጋር ሲያልፍ ወድነሱ እንዲመጣ። ይሄም የተከለከለ የተበሩክ አይነት ነው። ፈላ ተባረከ ወተዓላ ቁርአንን የተባረከ ኪታብ አድርጎታል። የቁርአን በረካ የሚገኘው ቀደም ሲል በተጠቀሱ መንገዶችና እነዚህን መንገዶችም በአግባቡ سنተከማቸው ብቻና ብቻ ነው። በዚህ መልኩ የቁርአንን በረካ የሚፈልግ ሰው አላህ በረካውን በአዱንያም በአኺራ ይሰጣል። ከዚህ ውጪ ባለ መንገድ ግን በረካን አገኛለሁ ብሎ የሚለፋ ሰው በረካም አያገኝም። ባልተፈቀደ መልኩ በረካን በመፈለጉም ጭምር ወንጀለኛ ይሆናል። ቁርአንን ልንቀራው ልናሐፍዘው ልጆቻችን ልናሰሐፍዝ ተፍሲሩን ልንማር ህጉን ልናከብር እተቻለን ያክል የቁርአን ህግ በእኛ ህይወት በቤተሰቦቻችን ተግባራዊ እንዲሆን ጥረት ልናደርግ ይገባናል። ምክር ሲያስፈልገንም በቁርአን ልንገሰጽ ይገባናል።
فذكر بالقرآن من يخاف وعيد بلالنا يعني إن ذاتك من فرنسو بقرآن أسفر الرأو بلال قرآن ترجمون كابان ناكو بلباتشن سبسبن بتدبر مكراتاتشن عندن نقسس وانجل عندن نتو أخيرا عندن نستاو وسيادرقا نعم إذن كقرآن بركة ماقنا من قدوش النزيناتشو وكذلك في تساساته يتوسنا يتبركنا ينتم قل زنال قدم سيركة تدقسوت وجيك هنا زاو استملي كاتت يمايشلك هنا بزيه ملكو تبرك مادرقن لن الدنقق يقبانا التنانت كتداسسو سفيو درسقا هنا اندلايات أمرا لن الرداء يقبانا ما أنن يوم ولا الله يقاربال الله أن ياسد الستال يدين أكالنا ويمي بالنقر نبي يسروت ويمسروت وليعزز ويمسي سرعيتو يعزدقو ليهون يقبان هذا الله تعالى عالم كما ارتاجتنا مزيها بكار ومجر رشام لزيه يا بكانا الله أن تبارك وتعالى كلبنا مسجنوا علم الحمد لله رب العالمين. بسم الله الرحمن الرحيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور وهم يصرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير إن الله عالم غيب السماوات والأرض إنه عليم بذات الصدور هو الذي جعلكم خلائف في الأرض
فمن كفر فعليه كفره ولا يزيد الكافرين كفرهم عند ربهم إلا مقتا ولا يزيد الكافرين كفرهم إلا خسارا.